ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ረቡዕ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበር። ወደ ምስጢሩ ሄዶ ዓርብ አለ። ጌታ 22ቱን ስነ ፍጥረት ፈጥሮ የፈጸመበት ቀን ሲል ነው። አንድም የመና መካተቻ ቀን ሲል ነው። ሙሴ ዓርብ ዓርብ ሁለት ሁለት ጎሞር መና እየያዛችሁ ግቡ፣ ቅዳሜ ግን መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቶ ነበርና ወዓርበ መና በፊንቆን ወበሉ እክለ ፊንቆን እንዲል። አንድም ጌታ በዚህ ዓለም 33 ዓመት ከሶስት ወር የሰውነትን ሥራ ሲሠራ ኖሮ ቤዛነቱን የፈጸመበት ቀን ነውና፣ አንድም ሕገ ተሰዎ የፈጸመበት ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልዴ ወአቡሁ ወመንፈስ ቅዱስ ይህድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴ ኀለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ብሩክት አንቲ እማንስት ብሎ ያመጣዋል። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። በዚህም ዕለት እመቤታችን ቅዱሳት አንስትን አስከትላ መታ ነበርና ባየው ባየው እየመሰለ ያመሰግናታል። ቡርክት አንቲ እማንስት፣ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጭ ነሽ። ወቡሩክ ፍሬ ከርስኪ ኦ ማርያም ድንግል ወላዲተ አምላክ ዘንበለርክ፣ ያለ መለወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕሪ አምላክ ነው። ሰረቀለነ ምኔኪ ጻየ ጽድቅ፣ ጠፈር ደፈር የማይከለክለው ጨለማ የማይፈራረቀው ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወአቅረበነ ታሕተ ክነፊሁ፣ ልጅሽም ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ሥልጣነ መለኮት፣ ረድኤ መስቀል ነው። ቆቅነ ቀወ ወአስተጋባ እንተ ኢወለደ እንዲል ይነጋጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታቸው መስሏቸው ተሰብስበው አብረው ከእሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይህ ምሳሌ ነው። ቆቅ የዲያብሎስ፣ ገላግልቱ የምእመናን። ያ እንደ መጮሁ ዲያብሎስም 5500 ዘመን ሙሉ በዓላውያን ነገሥታት በዓላውያን መኳንንት አድሮ ኀጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። እነዚያ ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንደሚሄዱ ምእመናንም ዲያብሎስ እንዳልፈጠራቸው ተመራምረው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ ነው። እስመ ውእቱ ፈጠረነ፣ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስት፣ በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን፣ አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመብርሃን አንቲ ናብየኪ በስብሐት ወበውዳሴ። አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን። ቡርክት አንቲ፣ መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጭ ነሽ። ታብይም ሰማይ፣ ከሰማይ ትበልጫለሽ። ወትከብሪም ምድር፣ ከምድርም ትከብሪያለሽ። አንድም ታብይም ሰማይ፣ በሰማይ ከሚኖሩ ከመላእክት ሁሉ ትበልጫለሽ።
ወትከብር ይምድ በዚህ ዓለም ከሚኖሩ ከሰው ልጆች ሁሉ ትበልጫለሽ አንድም ታብም ሰማይ ከልዑላኑ ትበልጫለሽ ወትከብር ይምድ ከትሁታኑም ትበልጫለሽ ልዑላን ትሁታን በመላእክትም በሰው ልጆችም ያሉ ናቸው ወላይ ለኩሉ ህሊናት ከህሊናት ሁሉ በላይ ነሽ አለ ህሊናት መርምረው አያገኙሽም ሲል ነው ማኑ ዘይክ ለቢበበየኪ ያንቺን ክብር ያንቺን ገናንነት መናገር የሚቻለው የለም ዋልቦ ዘይመስል ኪያኪ አንቺን የሚመስል አንቺን የሚወክል የለም አንድም ማኑ ዘይክ ለቢበበየኪ ያንቺን ክብር ያንቺን ገናንነት መናገር የሚቻለው ማን ነው ዋልቦ ዘይመስል ኪያኪ አንቺን የሚመስል አንቺን የሚወክል ማን ነው አልቦና መኑ ይወራረሳሉ እስመ መኑ ዘይዜኖ ለልዑል ወአልቦ ዘእምድርየሁ እንዴ ኦ ማርያም መላእክት ያብዩኪ እመቤታችን መላእክት ያገኑሻል ያከብሩሻል በፍጹም ምስጋና ያመሰግኑሻል ወሱራፌል ሲብሁኪ ሱራፌልም ያመሰግኑሻል እስመ ዘይነብር ዲበኪሩቤል ወሱራፌል መጻዋ ደረ ውስተከርስኪ በኪሩቤል በሱራፌል አድሮ የሚኖር ጌታ ከስጋይ ስጋ ከነፍስሽ ነፍስ ነስቶ በማህፀንሽ ተወስኗልና መፍቀሬ ሰብ አቅረበነ አቤሁ ዘዚያነ ሞተ ነሳ ወንቲያሁ ህይወተ ዋበነ ዘሎቱ ክብሮ ስባ ክብር የክብር ክብር ያለው ሰው ወዳጅ እሱ የኛን ሞት ወስዶ የሱን የባህሪዎቱ መንፈስ ቅዱስን ለኛ ሰጥቶ ወደሱ አቀረበን ይህስ እንደምንድነው ቢሉ ከራዲዮን የሚባል ጻዳ ኦፍ አለ ከቤተ መንግስት ይኖራል ሰው ሲታመም ወስደው ከፊቱ ያቆሙታል በሽተኛው የማይድን ይሆን እንደሆነ ፊቱን አዙሮ ይቆማል በሽተኛው የሚድን ይሆን እንደሆነ ቀረብ ብሎ አፉን ካፉ አድርጎ ደዌውን በእስትንፋሱ ይቀበለዋል በሽተኛው ይድናል ወፉ ግን ነጭ የነበረው ይጠቁራል ብርድ ብርድ ይለዋል ወደ አየር ወጥቶ 3 ሰዓት ወአየ ፀሐይ ተመቶ ወአየ ፀሐይ ሲሰማው ወደ ባህር ወርዶ 3 ማል 3 ሌሊት በከርሰ ባህር አድሮ የቀደመ ጸዳዮ ተመልሶለት ይወጣል ይሄ ምሳሌ ነው ከራዲዮን የጌታ ምሳሌ ጻዳ አለው ጻዳ በመለኮቱ ይለዋልና የማይድን በሽተኛ የዲያብሎስ ምሳሌ ነው ያ ወፉ ፊቱን አዙሮ እንዲቆም ጌታን በዲያብሎስ ገጸ ምህረቱን መልሶበታልና የሚድን ህሙም የተባለ የአዳም ምሳሌ ያ ቀረብ ብሎ አፉን ካፉ አድርጎ ደውየውን በእስትንፋሱ እንደ ተቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የተገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ ወዋ እግዚአብሔር እስተ ኩሉ ጸዋተው መከራ እንተባቲ አመከረነ ጸላይ ነሳደወነ ወጾረ ህማመነ እንዴ ያ ወፍ ወደ አየር እንደመውጣቱ ጌታም ወደ መስቀል ወጥቶ በመልዕልተ መስቀል 3 ሰዓት ቆይቷልና ወፉ ወደ ባህር ወርዶ 3 ማል 3 ሌሊት በከርሰ ባህር አድሮ የቀደመ ጸዳዮ ተመልሶለት እንደመውጣቱ ጌታም ወደ መቃብር ወርዶ በከርሰ መቃብር 3 ማል 3 ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋህዶ የመነሳቱ ምሳሌ ሀደገ ንዴተ ህላዌ ዘቀዳሚ ገባ ወተመይጠ ሀበስባቲው ወክብሩ እንዴ ሳሊ ለነ ቅድስ ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን ቡርክት አንቲ ማርያም እመቤታችን ቡርክት መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለልሽ የምታሰጭነሽ ወቡሩክ ፍሬ ከርስኪ የማህፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ስጋ መርገመ ነፍስን የሚያርቅ በረከተ ስጋ በረከተ ነፍስን የሚያድል የባህሪ አምላክ ነው ኦ ድንግል ወላዲተ አምላክ ምኮን ለደናግል አምላክን ይወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ ይህስ እንደምንድነው ቢሉ የቀድሞ ወንዶች በሴቶች ይመኩባቸው ነበር ከኛ ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙም እያሉ ጌታ ከመቤታችን ሰው ከሆነ በኋላ ግን
ምን ነው እኛ ከናንተ ከአዳም ብንገኝ ከኛስ ከመቤታችን ጌታ ተገኝቶ የለምን እያሉ ምላሽ የሚያሳጧቸው ሆነዋልና ወበከም አውጻ ብእሲ ብእሲተ እንበለ ብእሲ ከማሁ አውጻት ብእሲት ብእሴ እንበለ ብእሲ ሃሎ እዳ እምትዝምድ አሃው ለአለ ትዝምድ አንስት ወኮነት ፈዳይተ እዳሃ ለሄዋን እንዴ አንድም በእናንተ ምክንያት ከገነት ከመንግስተ ሰማያት ወጣን እያሉ ርስተ ያካፍሏቸው ነበር። እነ ቅዱስ ጳውሎስ በእሲዮ በእሲት አሃዱ አካል ሙንቱ ብለው እስኪ ጽፉ ድረስ ጌታ ከመቤታችን ሰው ከሆነ በኋላ ግን ምን ነው በእኛ ምክንያት ከገነት ከመንግስተ ሰማያት ብትወጡ በመቤታችን ምክንያት ገነት መንግስተ ሰማያት ገብታችሁ የለምን እያሉ ምላሽ የሚያሳጧቸው ሆነዋልና የሴቶች መመኪያቸው አንቺ ነሽ አለ። አንድም በእናንተ ምክንያት ሞት መጣብን ይሏቸዋል። በእኛ ምክንያት ሞት ቢመጣባችሁ በመቤታችን ምክንያት ድነት ተገኝቶ የለምን እያሉ የሚመልሱላቸው ሆነዋልና የሴቶች መመኪያቸው አንቺ ነሽ። አንድም ዘንዕድዎን ክርስቶስ በውስተ ወንጌል ያላቸው የሐምስ ደናግል ጠባባት መመኪያቸው አንቺ ነሽ። ዘምቅድመ ዓለም ህልው ተሰባ ምኔኪ ቅድመ ዓለም የነበረ ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ብሉየ መዋዕል ወጻም ከርስኪ ብሉየ መዋዕል ለማለት ደግሞታል። ይህን ጊዜ ነበረ ይህን ጊዜ ተገኘ የማይባል ጌታ እነሆ ካንቺ ተወለደ። ስጋነ ነሳ ወመንፈሶ ቅዱሰ ዋበነ ወረሰነ ሩያነ ምስሌሁ በብዛይሩቱ የእኛን ስጋ ነስቶ የእሱን የባህሪ ወቱ መንፈስ ቅዱስን ለእኛ ሰጥቶ በይቅርታውና በቸርነቱ ብዛት ከሱ ጋር አስተካከለን። በሕማም በሞት በመምህርነት በከመ አረይነ ሕማመ ንኤሪ ክብረ ወበከመ አረይነ ትዕግስተ ንኤሪ ነጊሰ ምስሌሁ እንዲል ፍጡር ከፈጣሪ ጋር መተካከል የለም ብሎ ከእመቤታችን የነሳውን ሥጋ በተዋህዶ የባህሪ አምላክ አደረገው ሲል ነው። ውእቱ አምላክ ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋህዶ ተመለኮት ወዝንቱ ሥጋ አምላክ ኮነ እንዲህ አንቲ ታብይም ብዙኃት አንስት ከብዙዎች ሴቶች አንቺ ትበልጫለሽ። እለነሳ ጸጋ ወክብረ አንዲቱማ ከአንዲቱ ብትበልጥ ታዲያ ምን ያስደንቃል ብሎ አንቺ ጸጋ ክብር ልዕልና ቅድስና ካላቸው ሴቶች ሁሉ አንቺ ትበልጫለሽ። ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዛደረ ላሊያ እግዚአብሔር ልዑል እግዚአብሔር የከተመባት የሰፈረባት ረቂቅ ከተማ አምላክን የወለድሽ እመቤታችን ጸጋ ክብር ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊ ታላት እመቤታችንን ንጉሥ በሀገር ከተማ አድርጎ እንደሚኖር ጌታም 9 ወር ከ5 ቀን ማህፀኗን ዓለም አድርጎ ኖሯልና አንድም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር የእግዚአብሔር ከተማ ሆይ በአንቺ የሚነገረው ነገር ድንቅ ነው ብሎ ነቢዩ ዳዊት ትንቢት የተናገረልሽ አማናዊት ከተማ አምላክን የወለድሽ እመቤታችን ጸጋ ክብር ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ከተማ ጳጳሱን ከነመርኤቱ ንጉሡን ከነሰራዊቱ አንድ አድርጋ እንደምትይዝ እመቤታችንም ሰማይን ከነግሱ ምድርን ከነልብሱ በመዳፉ የያዘውን ጌታ በማህፀኗ ይዛለችና አንድም በከተማ ሁሉም ይገኛል። እመቤታችንን ተማጽነን የምናጣው ነገር የለምና አንድም ፈለግ ዘይውህዝ ያስተፌስ ሀገረ እግዚአብሔር ደስ የሚያሰኝ ወንዝ የሚፈስብሽ ሀገረ እግዚአብሔር አንቺ ነሽ ብሎ ዳዊት ዳግመኛ የዘመረልሽ ድንግል ሆይ አንቺ ጸጋ ክብር ቅድስና ካላቸው ሴቶች ሁሉ ትበልጫለሽ። ወንዝ ከላይ ወደ ታች እንደሚፈስ መልአኩ ቅዱስ ገብርኤል ከሰማይ ወደ ምድር ወርዶ እመቤታችንን ትጸንሻለሽ ወንድ ልጅም ትወልጃለሽ ብሎ ደስ የሚያሰኝ ብስራት ነግሯታልና አንድም በሀገረ እግዚአብሔር በሀገር አምላክነ እግዚአብሔር ሳረራ ለዓለም ብሎ ዳዊት ትንቢት የተናገረልሽ አማናዊት ከተማ አንቺ ነሽ። እስመ ዘይነብ ዲበ ኪሩቤል ወሱራፌል በራእኪ አቀፍኪዮ በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቅፈሽ በመሃል እጅሽ ይዘሽዋልና ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል ያበጃጇቸዋል አናት እንዳይወርዳቸው ነው። ጌታም
ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል። ወዘይሴሲ ለኩሉ ዘሥጋ በብዛይሩቱ አዘ አጧተኪ ወጠበ ወአሊበ። በይቅርታውና በቸርነቱ ብዛት 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋው ደሙን ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። ዘውቱ አምላክነ መድኃኔ ኩሉ ሊክ ከሆነ ሳይተረጉም አይሄድምና ይኸውም የፍጥረት ሁሉ ድህነት የሚሆን ፈጣሪያችን ኢየሱስ ክርስቶስ ነው። ይርየነ እስከ ለዓለም ንስግድ ሎቱ ወንሰብሖ እስከ ዘላለሙ ይጠብቀን ዘንድ የባህሪ ስግደት እንስገድለት የባህሪ ምስጋናም እናመስግነው። አንድም የባህሪ ስግደት እንሰግድለት ዘንድ የባህሪ ምስጋናም እናመሰግነው ዘንድ ይርአየነ እስከ ዘላለሙ ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ወርቆ መነሳት አፈር ትቢያ የነበርኩ ከዚህ አንስተ የፈጠርከኝ ማለት ነው። ሁለተኛ ወርቆ መነሳት ምንም እንኳን በበደል ብረክስ በኃጢአት ብሰነካከልም በንስሐ ታድሰኛለህ ማለት ነው። ሶስተኛ ወርቆ መነሳት ብሞትም ፈርሼ በስብሼ አልቀርም በትንሣኤ ዘጉባኤ ታስነሳኛለህ ማለት ነው። እስመ ውእቱ ፈጠረነ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ሰአሊ ለነ ቅድስ በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ማርያም ድንግል ሙዳየ እፍረት ነቃ ፈልፈለ ማየ ሕይወት የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ሙዳይ እንዳለፈው ነቅ ፈልፈል እመቤታችን ማየ ሕይወት ጌታ። አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ትምህርት ልጅነት አደጉኒ ሊተ ነቃ ማየ ሕይወት ወከረዩ አዘቅተ ዘእይት ረከብ ማዩ እንዲህ ፍሬ ከርሳ ዳነ ኩሎ ዓለመ የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ። ወሳረ ምኔነ መርገመ ከእኛ መርገመ ሥጋ መርገመ ነፍስን አጠፋ። አስተአፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሰተ ሙስና እሙስተ መቃብር እንዲህ ወገብረ ሰላመ ማእከለነ በመስቀሉ እሩይ ማእከለ እግዚአብሔር ወሰብ ሆኖ በመስቀሉ በመሰቀሉ ፍቅር አንድነትን አደረገ። የበለስን ደም አደረቀ። ፍዳና ኩነኔን ከሰው ልጆች አራቀ። መላእክትን ደቂቀ አዳምን አስታረቀ። ወገብረ ሰላመ በደመ መስቀሉ እለውስተ ሰማይ ወእለውስተ ምድር ወዘታቲሃ ለምድር እንዲህ ወበትንሣኤሁ ቅድስት አግቦ ለብእሲ ዳግመ ውስተ ገነት በልዩ ትንሣኤው አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ ወደ ቀደመ ማይረጉ መለሰው። ትንሣኤውን ቅድስት አለ ከነ አልዓዛር ትንሣኤ ሲለይ ነው። የናላዛር ትንሣኤ በብሉይ ሥጋ ነው የሱ ግን በሐዲስ ሥጋ ነውና። አንድም የናላዛር ትንሣኤ አስነሽ ይሻል እሱ ግን በገዛ ሥልጣኑ ነውና። ወተንሣኢኩ በሥልጣነ ባሕቲት እንዲህ አንድም የናላዛር ትንሣኤ ሁለተኛ ሞት አለበት የሱ ግን ሁለተኛ ሞት የለበትምና። ወይረክቦ እምዝ ዳግም ሞት እንዲህ አንድም የናላዛር ትንሣኤ ትንሣኤ ዘጉባኤ ይጠብቃል በሱ ግን ይህ ሁሉ የለበትምና። ዋሂ ጸረ እድሜ ለርእሱ እንዲል ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት አንድም ዳግመ የተካከለ ቀድሞ የገቡበትን ኋላ ለገቡበት። ሰአሊ ለነ ቅድስ አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ወደ ቀደመ ማይረጉ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ንጽሕት ድንግል ማርያም ብቻ ናት። ሳሊተ ምሕረት ለውሉደ ሰብእ
ለሰው ምህረትን ለማማለድ ድንግል ማርያም የታመነች ናት። ድንግል ማይምን ወላዲተ አምላክ ማይምን ሳሊተ ምህረት ማይምን ብሎ ይገጥመዋል። ድንግል ማይምን ታለ ድንግል እየተባሉ መታማት አለና፣ እመቤታችን ግን ለዘላለም በድንግልና የታመነች ናት። ወላዲተ አምላክ ማይምን ታለ ርጉም ንስጥሮስ እስወኬ ተሰማይ ቅድስት ድንግል ማርያም ወላዲተ አምላክ ወአማነ ተሰማይ ወላዲተ ሰብ ብሏት ነበርና አምላክን ለመውለድ የታመነች ናት። ሳሊተ ምህረት ማይምን ታለ ሰውን አማልደኛሉት እንደሆነ እገሌ እንዲህ ይልህ እንዲህ በለው ብሎ የባሰ ጸባ ክሮ ነገር አጥንቶ ይመለሳል። የእመቤታችን ልመና ግን አንገት ያስቀልስ ፊት ያስመልስም። ሳሊ ለነ በክርስቶስ ወልድኪ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። ይስራ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ ለሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስሬታ ኃጢአት ይእቲ እንዲል። ሳሊ ለነ ቅድስ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ማርያም ድንግል ትጸር በቤተ መቅደስ ወትብ ሊያምር እግዚአብሔር ከማልበ የዛምር ባድ ወይ ምንትኒ ዘን ወለድም ጸቃሉ ለመላእክ ዛብ ሰረኒ በክብር ወይ በለኒ ሰላም ለኪ ኦ ቅድስት ድንግል። ጸርሃት ሲል ነው መጽሐፍ ኃላፊያትን መጻያት መጻያትን ኃላፊያት አድርጎ መናገር ልማድ ነው። አመወጹ እስራኤል እምግብጽ ወአመይ ትባሃሎ ለሰይጣን ወአመይ መጽ ወልደ እጓለ መሕያው በስብሐቲሁ እንዳለው ያለ ነው። ልዕልት ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ በክብር አክብሮ አጓዶ ከነገረኝ ከመልአኩ ከቅዱስ ገብርኤል ቃል በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረ። ይህስ እንደምንድን ነው ቢሉ እመቤታችን የብጻት ልጅ ናት። 3 ዓመት ሲሆናት አፏ እህል ሳይለምድ ሆዷ ሰው ሳይወድ ብለው እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። የእመቤታችን መልኳ እንደ ፀሐይ ሲያበራ አይቶ ይችን ውብ የመሰለች ብላቴና ተረክቤ እንደምን አድርጌ አኖራታለሁ ብሎ ደወል አስመትቶ ካህናቱን አይሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዛሬ ሀብቴን ክብሬን በሰው መካከል ሊገልጥልኝ ነው መሰለኝ ብሎ ሊቀበል ቀረበ። መልአኩ ወደ ላይ ሰቀቀበት። ካህናቱም ሊቀበሉ ቀረቡ ወደ ላይ ሰቀቀባቸው። አይሩገ እስራኤልም ቀረቡ ወደ ላይ ሰቀቀባቸው። ሐና ኢያቄምም ሊቀበሉ ቀረቡ መልአኩ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሳይሆን አይቀርምና እስኪ ትተሻት ጥቂት ልፍ በይ አሏት። ትታት ጥቂት ልፍ ብትል መልአኩ ወርዶ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ በቆመ ብእሲ አድርጎ መግቧት አርጓል። ምግቧ ሰማያዊ ነው ሲል ነው። የምግቧ ነገር ከተያዘልን እችን የመሰለች ውብ ላቴና ከሰው ጋር ምን ያጋፋታል? ኑሯ ከቤተ መቅደስ ይሁን ብለው ከቤተ መቅደስ አግብተው አኑረዋት ሄደዋል። እመቤታችንም መላእክት ሊቃነ መላእክት እያጫወቷት እያረጋጓት 12 ዓመት በቤተ መቅደስ ተቀመጠች። ከናት ከአባቷ ቤት 3 ዓመት ከቤተ መቅደስ 12 ዓመት በአጠቃላይ 15 ዓመት ሲሆናት አይሁድ መቼም ለምቀኝነት አያርፉምና ይህች ብላቴና ለአቅመ ሔዋን ደረሰች። እሷን ያለ ጎልማሳ ከቤተ መቅደሳችን አስገብተን ቤተ መቅደሳችንን ታረክስብናለች፣ እንዲያውም ጠረጠርናት ትውጣልን፣ ጠይቀ ያለችውን አድርግላት አሉት። ሊቀ ካህናቱም ዘካርያስ ከመቤታችን ሄዶ ኦለተ እስራኤል እፎ ትፈቅድ ትንበሪ ልጄ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚ ተፈቃድ ትሁት ናትና እንግዲህ ከእግዚአብሔር በታች ያለኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ጌታ
ስራውን ያለ ምክንያት አይሰራውምና ከነገደ ይሁዳ ሚስት የሞተችበትን በትር ሰብስበህ በቀዳማይ ሰዓት ሌሊት ይዘገብተህ ስትጸልይበት እደር። ከዚያ ምልክት አሳይሃለሁ፣ ለዚያ ሰው ስጣት አለው። ሊቀ ካህናቱም በትር ቢሰበስብ 985 በትር ሆነ። ያንን በቀዳማይ ሰዓት ሌሊት ይዞ ገብቶ ሲጸልይበት ቢያድር በዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ቀባለ ማርያም ፍርትከ የሚል ተጽፎ ተገኝቷል። ርግብም በራሱ ላይ ወርዳ አርፋበታለች። እጣም ቢጥሉ ለሱ ደርሷል። እንደ ሶስት ምስክር ልማ በስሉ ጥፋ በስሉ ስንዲሉ በዚያም በዚያም ብንል ላንተ ደረሰች። ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበልህ ድረስ ጠብቃት ተንከባከባት አሉት። ይዟት ወደ ቤቱ ሄዷል። ከቤቱ አኑሯት ዘመኑ ዘመነ አጸባ የንግድ ወቅት ነበርና ንግድ ለመሄድ ዕለቱን ተሸኝቶ አድሯል። ዮሴፍ ከሶስት ወር በኋላ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውተው ሊሄድ ተነሳ። ሊሸኘው ወጣ። ዮሴፍ ይቺ ብላቴና ጸንሳለች፣ ካንተ ነው ወይስ ከሌላ አለው። በምን አውቆ ቢሉ በፍልስፍና። የጌታስ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ይደርቃል። በዚህ አውቆ ዮሴፍም እረ እኔ ስንኳን ገቢር ቀርቶ ሀሌውም አላውቅባትም አለው። እንግዲያውስ ሰሰነይ ተብላ እንዳትወገርብህ ገብተ ጠይቀ ተረዳ አለው። ገብቶ ኦለተ እስራኤል መኑ ቀረጽ አክናፈ ድንግልናኪ ወእምነ መኑ ጸነስኪ አላት። እመንፈስ ቅዱስ በመንፈስ ቅዱስ ግብር አለችው። ከዚያ በፊት እንዲህ ተደርጎ ያውቅም ነበርና ነገሩ ረቀቀበት። ቢረቀው ከደጁ ወድቆ ይኖር የነበረ ደረቅ ግንድ አለ። ያንን ዓለም ልማ አበባ አፍርታ አሳይተዋለች። በዚያውስ ላይ አይጹ ከባህሪያቸው እንዲያብቡ ንቦች በባህሪያቸው እንዲራቡ የሚያደርግ ጌታ እኔንስ በህቱም ድንግልና ጸንሼ በህቱም ድንግልና እንድወልድ ቢያደርገኝ ይሳነዋል ትላለህ ብላ ነገሩን በዚህ አስረድተዋለች። ይኸውም አልቀረም፣ ወዲያው ለበዓል የሚወጡበት ጊዜ ደረሰ። ወርቀ ዮሴፍ ውስተ ጽኑ መዋግደ ህሊና ይላል። ትቻት ቢሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ቢሄድ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል። ምን ይሻለኛል እያለ ወንዘ ዘንተ ይሄል ዮሴፍ ይላል። ይህንን ሲያወጣ ሲያወር ወአስተርአዮ መልአከ እግዚአብሔር በህልም ይላል። መልአከ እግዚአብሔር በህልም ታየው ተነጋገረው። ኦ ዮሴፍ ወልደ ዳዊት ትፍራ ነሲኦታ ለማርያም ፍርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ዮሴፍ ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና አይዟት ትፍራ፣ ይዝሃት ውጣ አለው። ይዟት ወጥቷል። ነገሩም አልቀረም፣ ማየ ዘለፋ አጠጧት። ይህ በወሪቱ ልማር ነው። ባልየው መንፈሳዊ ቅናት ተነሳስቶ ከሌላ ወንድ ደርሳለች ብሎ ሚስቱን የጠረጠራት እንደሆነ ሐሪጸ ሰገም ውሃ በገንቦ አስይዞ ራሷን አከናንቦ ወደ ቤተ መቅደስ ይዟት ይሄዳል። ሊቀ ካህናቱ ከምህዋሩ ላይ ሆኖ ክንብንብሽን ግለጭው ይላታል። እንዲህ ግለጥብ ይበይ ሲያሰኛት ነው። ከወሪቱ የሚደገም የሚጸለይ አንድ አምድ አለ፣ ይስጥቂ ያውቅ የሚባል። ሊቀ ካህናቱ ያንን ደግሞ ህራረ ዕጣኑን ሐመደ ምሷዑን በጥብጦ ባልሽ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ አላደረግሽ እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም አሜን ወአሜን ብላ ተቀብላ ትጠጣዋለች። እርግማኑ ይደረግብኝ፣ ምርቃኑ ይደረግልኝ ስትል ነው። ባሏ የጠረጠራትን አድርጋ ሰውራ እንደሆነ ወዲያውኑ ሰውነቱ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። ያላደረገችው እንደሆነ በወንድ ልጅ ይታረቃታል። በዚያ ልማር ነው። ለመቤታችንም ቢያጠጧት ወአብርሃ ገጻ ምስብኢተ እደ እምብርሃነ ፀሐይ ዘወርሃ ኔሳን ይላል። ፊቷ ከፀሐይ ሰባት እጅ አብርቶ ተገኝቷል። ከዚያ የተሰበሰቡ ሕዝቡ ይህችን ብላቴና ባላደረገችው ነገር በከንቱ አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸር ብሎ ተናገረ። አንድም ካህናቱ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ አላ ከመይ ቀብኪ ንጹሃ
እያሉ የሚያመሰግኗትን ለሷ ሰጥቶ ተጸር ብሎ ተናገረ። ጾርኪ ዘይጸወ የማይወሰነውን ወስነሽ፣ አግመርኪ ዘይትገመር የማይቻለውን ቻልሽ፣ ዋልቦ ዘያገምሮ ምንትኒ ምንም ምን የሚችለው የሌለውን፣ ይበዝ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር። ምልዕተ ጸጋ ምልዕተ ክብር እመቤታችን፣ በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኙ ምስጋና ምን ይበዛ። ብዙ ውእቱ ብዙ ነው። እስመ ኮንኪ አንቲ ማደረ ቃላ የአባ አካላዊ ቃል ማደሪያን ሆነሻልና። አንቲ ውእቱ መንጦላ ስፍት እንተ ታስተጋቦሙ ለማይምናን ህዝበ ክርስቲያን ምእመናን ህዝበ ክርስቲያንን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አእዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በናይሰ ኢዮጵያ ያ ሰፊ መጋረጃ አንቺ ነሽ፣ ይህስ እንደምንድን ነው ቢሉ ሊቀ ሐዋርያት ቅዱስ ጴጥሮስ በኢዮጴ ከስምዖን ሰፋያ ሳአን ቤት ሳለ ረሃብ መንፈሳዊ ተነሳሳበት። ከሰገነት ወጥቶ ተቀመጠ። ምን ነው ቢርበው ይበላል እንጂ ከሰገነት ወጥቶ ለምን ይቀመጣል ቢሉ ጊዜያት ለማዳረስ ነው፣ አንድም ምግቡ እስኪዘጋጅለት ድረስ። ወዲያው ተደሞ መጣበት፣ ተኛ። ራእያ ያል ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አእዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ መልአኩ ሪያሪያውን እያየ ኦ ጴጥሮስ ተንስ ህርድ ወብላ፣ ጴጥሮስ ወይ ይህንን ሪያ አርድህ አወራርድህ ብላ ይለዋል። ሐሰ ለከ እግዚእየ ወአ ርኩስ ውስተ አፌ፣ ጌታዬ ርኩስ ነገር ወደ አፌ ገብቶ አያውቅም ብሎ ይመልስለታል። መልአኩም ዘእግዚአብሔር አንጽሃ አንተ የታስተራቁስ፣ እግዚአብሔር ንጹሕ ያደረገውን አንተ አታርክስ ብሎ ይህንን ሶስት ጊዜ መላልሶ ነግሮት ተመልሶ ተጠቅሎ ሲያርግ ያያል። ይሄ ምሳሌ ነው። መንጦላይት መጋረጃው የእመቤታችን፣ ያቺ መጋረጃ ሰፊ መሆኗ የእመቤታችንም ክብሯ በረከቷ ቅድስናዋ ብዙ ነውና፣ ያቺ መጋረጃ በአራት ወገን እንደተያዘች እመቤታችንም በአራቱ ማዕዘን ዓለም ክርስቲያን የሆነ ሁሉ ሰአሊ ለነ ቅድስት ሰአሊ ለነ ቅድስ ሳይላት የሚውል የሚያድር የለምና፣ ይልቁንም የተማረ ከሆነ ስለ እንስሳ የምእመናነ እስራኤል፣ ስለ አይዋብ የምእመናነ ካህናት፣ ስለ አራዊት የምእመናነ አሕዛብ ምሳሌ። መልአኩ ሪያውን እያየ ኦ ጴጥሮስ ተንስ ህርድ ወብላ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብን እነ ቆርኔሊዮስን አጥምቃቸው አትጸየፋቸው ሲለው ነው። ሶስት ጊዜ መላልሶ መናገሩ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ፣ ተመልሶ ተጠቅሎ ሲያርግ ማየቱ በእመቤታችን ያመኑ ምእመናን ሁሉ አንድ ሆነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ፣ አንድም መጋረጃዋ የወንጌል በአራት ወገን መያዟ ወንጌል በአራት ክፍል ሆና ተጽፋ በአራቱ ማዕዘነ ዓለም ስትሰበክ የመኖሯ ምሳሌ፣ ተመልሶ ተጠቅሎ ሲያርግ ማየቱ በወንጌል ያመኑ ወንጌልን የተማሩ ምእመናን አንድ ሆነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ። ወትሜሮሙ ሰጊደ ለስሉስ ማያዊ ወትምህርዮሙ ሲል ነው። ለስላሴ ስግደትን የምታስተምሪላቸው አንቺ ነሽ። ጌታ ከእመቤታችን ከመወለዱ በፊት የስላሴ አንድነት ሶስትነት ተለይቶ አይታወቅም ነበርና መኑሂ እምኢያእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ወትሜሮሙ ሰጊደ ለስሉስ ማየዊ ለስላሴ አምስቱን አዕማደ ምስጢርን ያስተማርሽላቸው አንቺ ነሽ። ጌታ ከእመቤታችን ከመወለዱ በፊት አምስቱ አዕማደ ምስጢር ተለይተው አይታወቁም ነበርና አንድም በሀገራቸው የቤተ መቅደስ ደጃፍ አንድ መጋረጃውም አንድ ነው፣ አንድ ገጽ ብለን እናምናለን ሲሉ ነው። እኛ ግን የቤተ መቅደሱ ደጃፍ ሶስት፣ መጋረጃው አንድ ነው። በስም በግብር በአካል ሶስት፣ በባህሪ በህልውና አንድ ብለን እናምናለን ስንል ነው። አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ ሙሴ በደብረ ሲና ያየውን አምደ እሳት ይወሰንሽ አንቺ ነሽ። ዘውቱ ወለ እግዚአብሔር መጻ ዋደረ ውስተ ከርስኪ ሊክ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ
ሰው የሆነው ወልደ እግዚአብሔር ነው። ኮንኪ ታቦቱ ለፈጣሪ ሰማያት ወምድ፣ ሰማይ ምድርን ለፈጠረ ጌታ ማደሪያን ሆነሻልና። ጾርኪዮ በከርስኪ ተሳተ አውራ ኮንኪ ታቦቱን ብል ወታቦት ዘንጉስ እንዳለው ያይደለ 9 ወር ከ5 ቀን በማህፀንሽ ወሰንሽው። መጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማር ነው። ወነበርኩ ስተከርሰ እመ አሰርተ አውራሃ በደም ርጓ እንዴ አንቲ ማእምንት ለዘያ ገምርዎ ሰማያት ወምድ። ሰማይ ምድር የማይወስኑትን ጌታ ለመወሰን የታመንሽ አንቺ ነሽ። ኮንኪ ተንከተ መለርገት ውስተ ሰማይ ከምድር ወደ ሰማይ ለመውጣት መሰላል ሆንሽን። በመሰላል የላዩ ወደ ታች ይወርድባታል፣ የታች ወደ ላይ ይወጣባታል። የታች ወደ ላይ እንደሚወጣባት እኛ ከስላሴ መወለዳችን ክብር ማግኘታችን በእመቤታችን ነውና፣ የላዩ ወደ ታች እንደሚወርድባት ስላሴም በእኛ ማደራቸው በእኛ መመስገናቸው በእመቤታችን ነውና። አንድም ከሲኦል ወደ ገነት መሸጋገሪያ ድልድይ ሆንሽን። በዚች በድልድይ የወዲያ ወዲህ የወዲሁ ወዲያ ይሸጋገሩባታል። በእመቤታችንም ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሸጋግረንባታልና። አንድም የሥጋ እርገት የቃል እርደት ምክንያት ሆንሽ። አንድም የመሥዋዕት ሁሉ ማሳረጊያ ሆንሽን። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘአርግሉ አሌ እንዴል ብርሃንኪ ያቢም ብርሃነ ፀሐይ ልጅሽ ከብርሃነ ፀሐይ ይበልጣል። እሱንስ አሁን በደገኛው ኮከብሩ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። እመቤታችን ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነ አንቲ ውእቱ ምስራቅ ዘወፃ ምኔኪ ኮከብሩ ዘነጸርዎ ቅዱሳን በፍስሐ ወባሴት ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የብሩ ኮከብ መገኛ ምስራቅ አንቺ ነሽ። ወርኢኩ ረሲአነ እንዘይወርዱ እስተ መቃብር ቅዱስ እንዲል አንድም ቅዱሳን ነቢያት በፍጹም ተድላ ደስታ ያዩት የብሩ ኮከብ መገኛ ምስራቅ አንቺ ነሽ። ዘፈታ ላዕለ ሔዋን ትለድ በጻር ወማ በሕማም እለዲ ወወልደኪ ይኩን ምግባ እኪ አበምትኪ ወውእቱ ይቅንይኪ እንዲል ሔዋን ጻርሽን ጋርሽን የብዙ ብዙ አደርገዋለሁ የሚል የመርገም ቃል ሰማች። አንቲሰ ማርያም ሰማይኪ ዘይብል ተፈስሒ ኦ ምልዕተ ጸጋ አንቺ ግን እመቤታችን ተፈስሒ ኦ ምልዕተ ጸጋ የሚል የሕይወትን ቃል ሰማሽ። አንድም ዘፈታ ላዕለ ሔዋን ትለድ በጻር ወማ ሔዋን በሕማም እለዲ ወውልደኪ ይኩን ምግባእኪ ሀመምትኪ ወውእቱ ይቅንይኪ ጻርሽን ጋርሽን ድካምሽን የብዙ ብዙ አደርገዋለሁ የሚል የመርገም ቃል ሰምታ ወለደት ቃይልሃ ምክንያተ ሞት የሆነ ቃይልን ወለደች። አንቲሰ ማርያም ሰማይኪ ዘይብ ተፈስሒ ኦ ምልዕተ ጸጋ አንቺ ግን እመቤታችን ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ የሚል የሕይወትን ቃል ሰምተሽ ወለርኪ ለነ ንጉሠ እግዚአ ኩሉ ፍጥረት ሞትን የሚውጥ ሕይወትን የሚሰጥ የፍጥረቱ ሁሉ ገዢ የሚሆን ንጉሥ ክርስቶስን ወለድሽልን። መጻ ዋዳነነ ተወልዶም አዳነን። ማሪ ውእቱ ወመፍቀሬ ሰብ ይቅርባይ ሰው ወዳጅ ነውና በእንተዝ ንወድሰኪ በከመ ገብርኤል መልአክ እንዘንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ስለዚህ መልአኩ ቅዱስ ገብርኤል ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ ማንስት ወቡሩክ ፍሬ ከርስኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ ማንስት ወቡሩክ ፍሬ ከርስኪ ብሎ እንዳመሰገነሽ እኛም ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን። ሳሊ ለነ ቅድስ ኮከብሩ ከሚባል ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት ልዩ ሲል ነው። ጽንዕትም አላት
ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈቶ አለባቸው። እመቤታችን ግን ቅድመ ጸኒስ ጊዜ ጸኒስ ድህረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድህረ ወሊድ ጽኒት ናትና ንጽሕትም አላት። ሌሎች ሴቶች ቢነጹ ከነቢብ ከቃል ካንደበት ከገቢር ከሥራ ከድርጊት ሊሆን ይችላል፣ ከሐልዮ ከሐሳብ ግን አይነጹም። እመቤታችን ግን ከነቢብ ከቃል ካንደበት ከገቢር ከሥራ ከድርጊት ከሐልዮ ከሐሳብ ንጽሕት ናትና ወይ ረክሰት በምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ክብርትም አላት። ሌሎች ሴቶችም ብናከብራቸው ነቢያት ሐዋርያትን ጻድቃን ሰማዕታትን ጳጳሳት ኤጲስቆጶሳትን ቀሳውስት ዲያቆናትን ነገሥታት መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት እማምላ ወላዲተ አምላ እመብርሃ እመብዙሃን ብለን ነውና ልዩም አላት። እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም ለዘላለም አትኖርምና አይኑአ ነው ያሉ እንደሆነ አይምሮውን ለቦውን በልቡናችን ሳይልን አሳድርልን ማለት ነው። አልፎአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳ ኖሮባት አይደለም፣ በቀደመ ልመናዋ በቃል ኪዳኗ የምታስምረን ስለሆነ ነው እንጂ ስንኳን በእመቤታችን በሌሎችም በጻድቃን በሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸውም። አንድ ጊዜ ለሁል ጊዜ በተሰጣቸው ቃል ኪዳን ሲያስምሩን ሲያማልዱን ይኖራሉ እንጂ ጻድቃንን ይረክቡ ኩሎ ዘሐሰሱ በአሃቲ ስዕለቶሙ እንዲል ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶ በፈጸመ ወድሶታ ባረከቶ ወሃበቶ ሰላመ ወአርገት ሰማያት ምስለ እሊሃ መላእክት ባብይ ክብር ወስብሐት እንዲል ውዳሴያ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ይቆየን። አቡነ ዘበሰማያት እንድገም። Sir.